ጤና ይስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሳቱ ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር እዮብ ደመቀ ነኝ። በመተከልና ሌሎች አካባቢዎች ተፈጥረው በነበሩ ግጭቶች የሱዳንና ግብጽ ድጋፍ እንደነበረበት የኢትዮጵያ ሕዝብ ተወካዮች ምክር ቤት ገለጸ። ከ68000 በላይ የጎምዝ ማህበረሰብ አባላት ሸሽተው ጫካ ገብተው ነበር ያለው ምክር ቤቱ በሱዳን ድንበር ላይ ታጣቂዎችን የማሰልጠንና ህገወጥ የጦር መሳሪያ ንግዶች ሲከናወኑ እንደነበር አስታውቋል። ችግሩን በመገምገም የመፍትሄ ሐሳብ እንዲያቀርብ በምክር ቤቱ የተቋቋመው ኮሚቴ ከትግራይ ክልል ውጭ ተፈጥረው በነበሩ ግጭቶች የሱዳንና ግብጽ ድጋፍ እንደነበረበት ማረጋገጡን አስታውቋል። መግለጫውን የሰጡት የኮሚቴው ሰብሳቢ አቶ አብዱላሂ ሃሙ በሱዳን ድንበር ላይ ታጣቂዎችን የማሰልጠንና ህገወጥ የጦር መሳሪያ ንግዶች ሲከናወኑ እንደነበር ከህብረተሰቡና ከመተከል ኮማንድ ፖስት መረዳታቸውን ገልጸዋል። የተፈጠሩት ግጭቶች ከለውጡ ዋዜማ ጀምሮ ረዘም ያለ ዝግጅት ሲደረጉባቸው የነበሩ ናቸው ያሉት ሰብሳቢው በኢንቨስትመንት ስም በአካባቢው ተሰማርተው የነበሩ አካላት ክልሉ ሊፈርስ ነው፣ ለተወረሩ ነው፣ ታጠቁ፣ ተዘጋጁ እያሉ ይቀሰቅሱ እንደነበር አብራርተዋል። በግጭቱ 125000 ገደማ ዜጎች ከቀያቸው ተፈናቅለዋል፣ ንብረታቸውም ወድመውባቸዋል። በተጠለሉባቸው አካባቢዎች ሰብአዊ ድጋፎችን ለማድረግ ጥረት እየተደረገ ነው። ሆኖም የተፈናቃዮች ቁጥር ከፍ በማለቱ አንዳንድ ቦታዎች ላይ በቂ ድጋፍ የማይደርስበት ሁኔታ አለ ብለዋል ሰብሳቢው። በተያያዘ ዜና የሱዳን የውጭ ጉዳይ ሚኒስቴር ቃል አቀባይ ሀገራቸው በሌሎች ሀገራት ጣልቃ የመግባት ፍላጎት እንደሌላትና በአዲስ አበባ በኩል የቀረበው ቅሬታ ትክክል እንዳልሆነ ገለጹ። ቃል አቀባዩ አምባሳደር ማንሱር ቦላድ ለአልአይን ኒውስ በሰጡት መግለጫ ካርቱም ከሌሎች ሀገራት ጋር በሚኖራት ግንኙነት አመፅን የመጠቀም ፍላጎት እንደሌላት ገልጸዋል። ሀገራቸው ለሁሉም ነገር ሰላምን ብቻ እንደምታስቀድምና እንደምታምን የገለጹት ቃል አቀባዩ ይህም የውጭ ጉዳይና ዓለም አቀፍ ግንኙነት ዋነኛ መርሆ መሆኑን አስታውቀዋል። ቃል አቀባዩ አያይዘውም የኢትዮጵያና ሱዳን ሕዝብን ተጠቃሚ ለማድረግ ካርቱም ከአዲስ አበባ ጋር ያላትን ግንኙነት የማጠናከር ፍላጎት እንዳላት ገልጸዋል ያለው አልአይን ነው። ዜጎች ትንሽ ጉልበት ጥቂት ጊዜና ትልቅ ልብ ካላቸው አገር ይገነባሉ ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህንን ያሉት በሰላም ሚኒስቴር የመጀመሪያ ዙር የበጎ ፈቃድ የማህበረሰብ አገልግሎት ስልጠና የወሰዱ ከ10000 በላይ ወጣቶችን በወዳጅነት ፓርክ በይፋ በተመረቁበት ስነ ስርዓት ላይ ነው። የበጎ ፈቃድ አገልግሎት በመስጠት የኢትዮጵያ ምሰሶ ለመሆን ለተዘጋጁ ወጣቶች አድናቆታቸውን ገልጸው የምንቀናባቸው ያደጉ አገሮች በነጻ የሚያገለግሉ ዜጎች ስላላቸው አገራቸው መገንባት መቻላቸውን ተናግረዋል። በነጻ ለማገልገል የተነሳሱት ወጣቶች ከስንፍና ለመራቅ ዝግጁ መሆናቸውን እንደሚያሳይ ጠቅላይ ሚኒስትሩ ገልጸው ዜጎች ትንሽ ጉልበት ጥቂት ጊዜና ትልቅ ልብ ካላቸው አገር ይገነባል ሲሉ አስገንዝበዋል። በመንግስት ተቋማት አማካኝነት በሀገሪቱ እየተስተዋለ ያለው የመልካም አስተዳደር ችግር ሊቀረፍ ይገባል ሲል የኢትዮጵያ ሕዝብን ባጠባቂ ተቋም ገለጸ። ተቋሙ ለጣቢያችን በላከው መግለጫ የፍርድ ቤት የዋስትና መብትን በተመለከተም ባልተገባ መንገድ ፍትህን ለማግኘት እና ህገወጥነትን በማስፋፋት ግልጽ የሆነ የአስተዳደር በደል መኖሩን ገልጾ ድርጊቱን ኮንኗል። ወቅታዊ የሆነውን አገር አቀፍ ምርጫ አስመልክቶም የወጡ ህጎችና አሰራሮች በአግባቡ መተግበር ይገባቸዋል ሲል ለጣቢያችን በላከው መግለጫ አክሏል። መልእክተ ዮሐንስ ተጨማሪ አላት። የኢትዮጵያ ሕዝብን ባጠባቂ ተቋም የመልካም አስተዳደር ችግሮችና መንስኤዎችን እንዲሁም ወቅታዊ ሀገራዊ ጉዳዮችን በተመለከተ መግለጫ አውጥቷል። በመግለጫው ከ2011 እስከ 2013 በሀገሪቱ ከተስተዋሉ ችግሮችና ተቋሙ ካጤናቸው ውስጥ አብዛኛው ወይም 52% የመልካም አስተዳደር ችግሮች ሲሆኑ በመንግስት ተቋማት ፍትሃዊ አገልግሎት ባለመስጠት የተከሰቱ ናቸው ብሏል። 34% የሚሆኑ ደግሞ መሬት ነክ ጉዳዮችና ለልማት ተነሽ ዜጎች ሲሆን ሙሉ ለሙሉ ወይም በቂ ካሳ ካለመክፈል ጋር በተያያዘ የተከሰቱ የመልካም አስተዳደር ችግሮች ናቸው። ስለሆነም የመንግስት ተቋማት
የሚሰጡትን አገልግሎት ከዜጎች ፍላጎት ጋር የተጣጣመ በግልጸኝነት በተጠያቂነት መርሆችና ተቋማቱ ባወጡት የአገልግሎት አሰጣጥ ስታንዳርድ መሰረት እየሰሩ ስለመሆናቸው አሰራራቸውን ሊፈትሹ ይገባል ሲል አመልክቷል። ከመሬትና ልማት ተነሾች ካሳ አከፋፈል ጋር ለሚነሱ የመልካም አስተዳደር ችግሮች መንግስት ፖሊሲዎችን ህጎችንና አሰራሮች ጥናት ላይ ተመስርቶ ማጤን አለበት ሲልም ለጣቢያችን በላከው መግለጫ አክሏል። ሌላው የሀገሪቱን የፍርድ ቤት ውሎን አስመልክቶ በመግለጫው እንዳሰፈረው ፍርድ ቤቶች ወይም ዳኞች ግራቀኙን ተመልክተው ተከሳሾች ተጠርጥረው የተያዙበትን ጉዳይ ካመዛዘኑ በኋላ የሚሰጧቸው የዋስትና መብቶች ተፈጻሚነት በአስፈጻሚ አካላት ወይም በፖሊስ መስተጓጎል እንደሚገጥማቸው ተገልጿል። የፍርድ ቤት የዋስትና ውሳኔ ወደ ጎን በመተው ተከሳሽን በስር ማቆየት በሀገሪቱ ለስርዓት አልበኝነትና ባልተገባ መንገድ ፍትህን ለማግኘት ለሚደረግ ህገወጥ መስፋፋትን በርግጥም ግልጽ ያስተዳደር በደል ነው ሲል ድርጊቱን ኮንኗል። በመሆኑም እንደዚህ አይነት ችግሮች ከፍተኛ የማስተካከያ እርምጃ ተወስዶባቸው ሊታረሙ ይገባል ሲል ባጽኖት አስጠንቅቋል። ሌላው ተቋሙ መጪውን ምርጫ አስመልክቶ በመግለጫው እንዳሰፈረው መጪው ምርጫ ፍትሃዊ፣ ታማኒና ዲሞክራሲያዊ መሆን የሚችለው መራጩን ህብረተሰብ ጨምሮ ሁሉም የበኩሉን መወጣት ሲችል ነው ብሏል። በመሆኑም የህግ የበላይነትን በየትኛው መመዘኛ ለድርድር ሳይቀርብና የመገናኛ ብዙሃንም የተፎካካሪ ፓርቲዎችን ሐሳብ በፍትሃዊና በእኩልነት ማድረስ ይገባቸዋል ብሏል። እንዲሁም ምርጫን ለማስከበር የወጡ ህጎችና አሰራሮችም በአግባቡ መተግበር አለባቸው ሲል የኢትዮጵያ ህዝብ እንባ ጠባቂ ተቋም ለኢሳት በላከው መግለጫ አመልክቷል። የኢትዮጵያ መድኃኒት አቅራቢ ኤጀንሲ የኮቪድ-19 ክትባትን ለመቀበልና ለመላ ኢትዮጵያ ለማሰራጨት አስፈላጊውን ቅድመ ዝግጅት ማጠናቀቁን ገለጸ። የኤጀንሲው ዋና ዳይሬክተር ዶክተር አብዱል ቃድር ገልገሎ እንዳስታወቁት ኤጀንሲው በአሁኑ ሰዓት 100 ሜትር ኪዩብ የሚይዘውን ተጨማሪ የቀዝቃዛ ሰንሰለት ዝግጅት ሙሉ በሙሉ አጠናቋል። 300 ሜትር ኪዩብ የሚይዝ የማቀዝቀዣ ተጨማሪ ክፍል ዝግጅትን በመጠናቀቅ ላይ እንደሚገኝ ገልጸው የሙቀት መጠናቸው ከ2 እስከ 8 ዲግሪ ሴንቲግሬድ ማቀዝቀዝ እንደሚችል ገልጸዋል። ኤጀንሲው ከአሁን በፊት በዋና መስሪያ ቤቱ የቀዝቃዛ ሰንሰለት 1940 ሜትር ኪዩብ የቀዝቃዛ ክፍሎች ከ2 እስከ 8 ዲግሪ ሴንቲግሬድ ቅዝቃዜ ለሚያስፈልጋቸው መድኃኒቶች የሚያገለግሉ ሲሆን በተጨማሪም አንድ የከፍተኛ ቀዝቃዛ ክፍል 100 ሜትር ኪዩብ የሚያዝ አቅም ያለው ከ25 እስከ 15 ዲግሪ ሴንቲግሬድ ቅዝቃዜ ለሚያስፈልጋቸው የሕክምና ግብዓቶች ለማከማቸትም የሚያስችሉ ናቸው ብለዋል። በአጠቃላይ መጋዘኑ 2040 ኪዩብ ሜትር የሚያዝ አቅም ያለው መሆኑን ገልጸዋል። ለኮቪድ-19 ክትባት ተብለው የተገነቡ አዲስ ማቀዝቀዣዎች ከኔጌቲቭ 25 ከኔጌቲቭ 15 ዲግሪ ሴንቲግሬድ የማከማቸት አቅምን ከ100 ሜትር ኪዩብ ወደ 200 ሜትር ኪዩብ ያሳደገ ሲሆን ከ2 እስከ 8 ዲግሪ ሴንቲግሬድ የማከማቸት አቅምን ደግሞ ከ1940 ሜትር ኪዩብ ወደ 2240 ሜትር ኪዩብ አሳድጓል። በአሁኑ ወቅት በመገጠም ላይ ያሉትን ጨምሮ በአንድ ዓመት ጊዜ 1400 ሜትር ኪዩብ ቅዝቃዜ መጋዘን ተገንብቷል። በአጠቃላይ ኤጀንሲው 4607 ሜትር ኪዩብ የቅዝቃዜ መጋዘን እንዳለው ዳይሬክተሩ ገልጸዋል። የአገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ከየካቲት 29 ቀን 2013 ዓ.ም ጀምሮ የሚሰጠው የ12ኛ ክፍል ፈተና በተሳካ መልኩ እንዲጠናቀቅ ከ400 በላይ የፖሊስ ኃይል አባላት ስምሪት እንደተሰጣቸው አስታወቀ። ከዚህ ቀደም ይፈጠሩ የነበሩ ችግሮች እንዳይከሰቱ የዲጂታል ደህንነትና የአካላዊ ደህንነት መፈተሻዎች መዘጋጀታቸው ተገልጿል። ፈተና በሚካሄድባቸው ቀናት አስፈላጊ የሆኑ ግብዓቶች ተሟልተዋል የተባለ ሲሆን ለተፈታኞችና ለተቆጣጣሪዎች ማብራሪያ የመስጠት እንዲሁም የመፈተኛ ክፍሎችን ማዘጋጀት በስፋት እየተሰራባቸው መሆኑን አገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል። የውጭ ዜና። ሱዳን። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ካርቱም ሱዳን ገቡ። ፕሬዝዳንቱ ካርቱም ሲደርሱ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበር አብዱልፈታህ አልቡርሃን ተቀብለዋቸዋል። የሱዳን የውጭ ጉዳይ ሚኒስትር መርየም አልሳዲቅ አልማህዲ ከሰሞኑ ፕሬዝዳንቱ ካርቱምን የሚጎበኙት በሁለትዮሽና በሌሎች ወቅታዊ ቀጣናዊ ጉዳዮች ላይ ለመወያየት ነው ብለው ነበር።
دولفتح السيسينا يسودان بالسلطانات إثيوبيا بأباي ونزلاي يغنباتشو باللو تالاكو هداسي قدب زوريا اندمي ويو يتبقال كسامونو كارتوم انا كايرو وطادراي قنن ينوتاتشون لما تناكر سممنت ما درقاتشو عيزنقام بزيم مسرت باسال لفرو ماكسانيولت يهاجراتو يتقور امراروش بكايرو سبسابا بالرغوبت وقت وطادراي قنن ينوتاتشون مياد تناكر يتببر سممنت تفرار مونبر የሱዳን ውጭ ጉዳይ ሚኒስትር ማርያም አልሳዲቅን ከግብጽ አቻቸው ሳሚ ሽኩሪና ከግብጽ ጦር ያለው ጠቅላይ ኢታማዦር ሹም ጀነራል መሐመድ ፋሪድ ጋር ተገናኝተው መወያየታቸው ይታወሳል። የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ካርቱም መግባታቸውን ተከትሎ በሱዳን አንዳንድ አካባቢዎች ጸረ አልሲሲ ተቋሙ እንቅስቃሴዎች ተነስተው እንደነበር ዘገባዎች ጠቁመዋል። የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ ያዘጋጀናላችሁ ዜናዎች የስካሁኖቹ ነበሩ። ከዜናዎቹ ጋር የደመቀ አብሪያችሁ ቆይታ አድርጌያለሁ። ከመላው የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ ጠናስጥልኝ።